አረንጓዴ አሻራ ያው ዛሬ ሁለተኛ መርሃ ግብር ነው። ለጠቅላይ ሚኒስትር ጽህፈት ቤት ራሱ ጫካ ላይ ለሁለተኛ ጊዜ እየተከልን ነው። እንግዲህ በዚህ አመት 7.5 ቢሊየን እና በላይ ችግኞች ለመትከል ነው የታሰበው። እስካሁን ከ32 ቢሊየን በላይ ችግኞች ተተክለዋል። አረንጓዴ አሻራ የዚህ አመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየ ነው። የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው። ስለዚህ ከዚህ በፊት አረንጓዴ የማድረግ የተጋለጠው መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው። ይህ እንግዲህ በጣም ትልቅ ለውጥ እያመጣ መሆኑን ህብረተሰቡም ራሱ እየተገነዘበ ነው። በአብዛኛው የዝናብ ምጣኔያችንም እየጨመረ እንደሆነ ያው የምናየው ነው። የክረምቱን ሁኔታ ስናይ በዚህ አመት አመቱ ሙሉ ኦልሞስት አብዛኛው አካባቢ ላይ ዝናብ ያገኘንበት ሁኔታ አለ። ስለዚህ ይህን ስናይ የጀመርነው የአረንጓዴ አሻራ መርሃ ግብር አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና መልቲፐርፐዝ የሆነ ጥቅም እንዳለው ነው የምናየው። ለምሳሌ ጫካን ብናይ አብዛኛው የባህር ዛፍ ያለበት ነው። እንግዲህ ባህር ዛፍ በባህሪው በጣም ውሃ የሚጠቀም እና ደግሞ ለአፈር ልማትም ለአካባቢ ልማትም ብዙ የሚጠቅም እና ፋይዳ የሌለው ዛፍ ነው ባህር ዛፍ። አሁን ለምሳሌ ይሄ የተከልነው ወይራ ዛፍ ብዙ ውሃ መጠቀም ሳይሆን ብዙ ውሃ እንዲመነጭ የሚያደርግ ዛፍ ነው ደግሞ እና እንደነዚህ አይነት ዛፎችን መትከል አብዛኛው አካባቢ ላይ በእነዚህ ዛፎች እነዚህ እንደ ባህር ዛፍ አይነት ዛፎችን መቀየር የአካባቢውን የአየር ንብረት አጠቃላይ የአካባቢውንም ውበት የሚቀይር ከዚህም በላይ ደግሞ ከስር ያለውን ከዛፉ ስር ያለውን ነገር ደግሞ መጠቀም የሚያስችል እድል ስለሚሰጠን ህብረተሰቡ አገር በቀል ዛፎች ላይ ትኩረት እንዲያደርግ ነው። በእርግጥ በዚህ አመት ባደረግነው ዝግጅትም በአብዛኛው በአገር በቀል ዛፎች ላይ ያተኮረ እና ትላልቅ የፍራፍሬ ዛፎች ላይ ያተኮረ እንዲሆን አድርገናል እና ደረጃ በደረጃ እነዚህ ብዙ ለአካባቢ ልማት የማይጠቅሙ ዛፎችን የመቀየር ስራ ይሰራል ማለት ነው።